በድጋሚ በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንደምናችሁ? እግዚአብሔር ትልቅ አምላክ ነው። በእንደዚህ አይነት ሁኔታ ዛሬም እንደገና የምህረት እጁን ልኮ ዛሬም የፍቅር እጁን ልኮ ዛሬም የእንደገና አምላክ ሆኖን ኮሮናውን ደግሞ ወደ ጎን አርጎ እንደዚህ ባንድ ላይ ለመሰብሰብ ድል ሰጥቶናልና ክብር ለእግዚአብሔር ይሁን። ክብር ስጡት ለጌታ ይገባዋል። የመልእክቱን ክፍል አነብና ጸልያለሁ። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አምሮ አስቡ። እንግዲህ እንደ ባለ አምሮ አስቡ። ትጸልዩም ዘንድ በመጠን ኑሩ፣ ፍቅር የኃጢአት ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለ ማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁት መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። እንደተቀበላችሁት መጠን በዛው ደግሞ ጸጋ እርስ በርሳችሁ አገልግሉ። የተቀበልነው ነገር አለ ማለት ነው። ስለዚህ የወንጌሉን ክፍልና የወንጌሉን ክፍል ደግሞ በኋላ ወደ መሐል ላይ አነብላችኋለሁ። የመልእክቴ ክፍል በዋናነት እሱ ባይሆንም የተያዘ ነው። እስቲ አጭር ጸሎት እናደርግ። በዘላለም ዙፋን ላይ ለዘላለም ጸንተ የምትኖር እግዚአብሔር አምላካችንና መድኃኒታችን ሆይ እናመሰግናለን፣ እናከብራለን፣ ከፍ ከፍ እናደርጋለን። አንተ በነገር ሁሉ አዋቂ ስለሆንክ ብቻህን ማንም በማይቀርብህ በታላቅ ብርሃን ውስጥ የምትኖር የዘላለም አምላክ ጌታ አንተ ስለሆንክ ስምህ በጌታ በኢየሱስ ስም የተባረከ ይሁን። ዛሬም በሕይወት ኑሩ ብለህ እድል ሰጥተህን ጊዜ ሰጥተህን በቤትህ እንድንሆን በፊትህ እንድንሆን ስለረዳህን ስምህ በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። ዛሬም እግዚአብሔር ሆይ እንጸልያለን። የዳዊት ልጅ አትለፈኝ እንዳለ ዛሬም መንፈስህ እንዳያልፈን ቃልህ እንዳያልፈን መገኘትህ እንዳያልፈን በኢየሱስ ስም እንጸልያለን። አንተ በእኛ ሕይወት ውስጥ እንዳትሰራ በጉባኤያችን ላይ በክብር እንዳትንቀሳቀስ በነገሮቻችን ላይ እንዳትሰለጥን የሚከለክል ኃጢአት በደል መተላለፍ አመጸኝነት ይልከኝነት ቢኖር በጌታ በኢየሱስ ክርስቶስ ክብር ደም አጥበን እንድታነጻን እንጸልያለን። የጨለማ ሥራ በኢየሱስ ክርስቶስ ስም በስም ሥልጣን የተወጋ ይሁን። በኢየሱስ ክርስቶስ ስም እዚህ ተቀምጠን ሐሳባችንን የሚበታትን የጨለማ ገዢ አለቅነት ቢሆን ሥልጣናት በጌታ በኢየሱስ ክርስቶስ ስም ለቀው ይሂድ። ጉባኤውን ይልቀቅ፣ አየሩን ይልቀቅ፣ በኢየሱስ ክርስቶስ ስም ይልቀቅ። አንተ ብቻ በኃይልና በሥልጣን በዚህ ጉባኤ ላይ ተመላለስ። እግዚአብሔር ሆይ የሚናገር እንደ እግዚአብሔር ቃል ይናገር እንደሚል ቃል ዛሬም ከራሴ የሆነ ነገር እንዳልጨምር አንተ የሰጠኸኝን ነገር መናገር እንድችል ላንደበቴ ጠባቂ እንድታኖር በኢየሱስ ስም ጸልያለሁ። በኢየሱስ ክርስቶስ ስም የሚመጣው ቃል ፈውሶን እንዲያልፍ ሰርቶን እንዲያልፍ አድኖን እንዲያልፍ አሻግሮን እንዲያልፍ እግዚአብሔር አምላካችን ሆይ ነገሮቻችንን ሁሉ እንዲቀይር በኢየሱስ ስም እንጸልያለን። ክብር ላንቺ ይሁን፣ ክብር ላንቺ ይሁን። እግዚአብሔር ሆይ ክብር ላንቺ ይሁን። ልትመሰገን ልትከበር የሚገባ አንቺ ብቻ ስለሆንክ ክብር ላንቺ ይሁን። ቀሪ ሕይወት ዘመናችንን አንተ ባርክ። እግዚአብሔር አምላካችን ሆይ ነገራችንን ሁሉ አንተ ቀድስ። ሁሉ ለክብር ይሁን በጌታ በኢየሱስ ስም አሜን። የመልእክቴ ክፍል ቤትሽ ወይም ቤትህ ወይ ቤታችን በምን መሰረት ነው
የተሰራው የሚል ነው። ቤት የተሰራው በምን መሰረት ነው? ወደ ራሳችን እንድናይ ነው። የኛ ቤት የተሰራው በምንድን ነው? መሰረቱስ ምንድን ነው? የማቴዎስ ወንጌል ምዕራፍ 7 ላይ ቁጥር 24 ጀምሮ እስከ 29 ያለውን አነባለሁ። እንደዚህ ይላል፣ ስለዚህ ይሄንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፉም መጣ፣ ንፋሱም ነፈሰ፣ ያንንም ቤት ገፋው፣ በአለትም ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራን ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያን ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህንን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ፣ እንደ ጻፎች ሳይሆን እንደ ባለሥልጣን ያስተምራቸው ነበር ይላል። በዚህ ክፍል ላይ ስለ አንድ ጠቢብ ሰውና ስለ አንድ ሞኝ ሰው ይናገራል። ስለ አንድ ጠቢብ ሰው እና ስለ አንድ ሞኝ ሰው ይናገራል። ጠቢብ ብሎ የሚያስቀምጠው ምንድነው? የሰራ ልባም ሰውን ይመስላል ይላል። ልባም ሰው፣ ይሄ ልባም ሰው ጠቢብ የሆነ ሰው ነው። ሁለተኛው ደግሞ ስንመለከት ሰነፍ ሰውን ይመስላል ይላል። ሰነፍ ሰው ሞኝ ሰውን ይመስላል ይላል። እነዚህ ሁለቱ ጠቢብ ሰው የሚለውንና ሰነፍ ሰው ወይም ሞኝ ሰው የሚለው የሁለት የተለያዩ የክርስቲያኖችን ሕይወት ያሳያል። አንደኛው በትክክለኛ መሰረቱ ላይ አድርጎ ቤቱን የሰራውን ክርስቲያን ሲመስል፣ ሁለተኛው ደግሞ ዝም ብሎ የሰራውን ሰነፍ ሰውን ይመስላል ወይም ሞኝ ሰውን ይመስላል። የነዚህን የሁለቱን ሰዎች የቤት አሰራራቸውን፣ የነዚህን የሁለቱን ሰዎች ሕይወታቸውን እናያለን። በዚሁም የራሳችንንም ሕይወት አብረን እንመለከታለን። አንደኛው በአለቱ ላይ ነው የሰራው፣ አንደኛው ደግሞ በአሸዋ ላይ ነው የሰራው። ስለ ቤት ማሰብ ከጀመርኩኝ ባሁን ባለፈው አገር ቤት ከሄድኩ በኋላ ነው። ሁሉ ቤቶች ቤት ናቸው። ውስጥ ስትገቡ ግን የተለያየ ነገር ነው። አንዳንዱ ቀና ስትሉ በጣም ጥሩ ኮርኒስ ሊኖረው ይችላል። አንዳንዱ ደግሞ ስትመለከቱ ሸረሪት አድሮ ብቶበት ግርግዳው ጭቃ ሆኖ ጥላሸት ሆኖ ያልጸዳ ቆሻሻ ቤት ሊሆን ይችላል። እሱ አንድ ነገር ነው። ለቤት ግን በዋናነት ምን ያስፈልጋል? በዋናነት አንድ ቤት ለቤቱ ዋና የሆነው ነገር ምንድነው? ቤት በዋናነት መሰረት ነው የሚያስፈልገው። መሰረት የሌለው ቤት ከሆነ ከላይ ቢያምርም ቢዋብም ቀለሙ ጥሩ ቢሆንም ቆንጆ ቢሆንም ጎርፉ ሲመጣ ዝናቡ ሲዘንብ ንፋሱ ሲመጣ ይወድቃል፣ መቆም አይችልም። ስለዚህ ህይወታችንም እንደዚህ ነው። የኛ ህይወት ቤትኛው ላይ ነው ያለው። እነዚህ ቤቶች ደግሞ በጣም አጉን እዚህ ቤትም እንደዚህ መደዳዎች ምንድነው ተመሳሳይ ናቸው ቤቶቹ አይደል? ቀለማቸው እንኳን ሳይቀር ተመሳሳይ ነው። እንደውም የዚህ ቤት የዚህ ሀገር አሰራር የቤቱ አሰራር እዚህ ጋር አሁን ነጭ ከሆኑ በመካከል ቢጫ ወይም አረንጓዴ አድርጎ በግል መቀባት የሚቻል አይመስለኝም። ተመሳሳይ ናቸው ዲዛይናቸውም አንድ ላይ ማለት ነው። ስለዚህ እነዚህን ቤቶች አይቶ መለየት በጣም ከባድ ነው። ቤት ነው፣ ተመሳሳይ የሆኑ ቤቶች ናቸው። ስለዚህ ቤቱ ሊለይ የሚችለው ዝናቡ ሲዘንብ ጎርፉም ሲጎርፍ ንፋሱም ሲመጣ ነው። መሰረቱ ጠበቅ አድርጎ የተሰራው ከሆነ ዝናቡም ቢዘንብ ጎርፉም ቢጎርፍ ንፋሱም ቢነፍስ መሰረት ላይ ስላለ አይናወጥም።
አለበለ ዛግን ይወድቃል አወዳደቁም ከባድ ይሆናል። የኛም ህይወታችን እንደዚህ ነው። ለክ እንደ ቤቱ በሉቃስ ወንጌል ምዕራፍ 6 ቁጥር 47 እስከ 49 ያለው እንደዚህ ይላል። ወደኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርገው ማንን እንደሚያስል አሳያችኋለሁ ይላል። ማንን እንደሚመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በአለቱም ላይ የመሰረተ ሰውን ይመስላል። ጎርፉ በመጣ ጊዜ ወንዙ ያን ቤት ገፋው በአለት ላይም ስለተመሰረተ ሊያናውጠው አልቻለም ይላል። የሚያናውጥ ነገር በሚመጣበት ጊዜ፣ የሚገፋ ነገር በሚመጣበት ጊዜ፣ የሚያነቃንቅ በሚመጣበት ጊዜ የቆምንበት መሰረታችን ወሳኝ ነው። የጠለቅንበት አጥልቆ የቆፈረ ይላል በዚህ ላይ ቤቱን ሲሰራ አጥልቆ የቆፈረ በአለት ላይም የመሰረተው ሰውን ይመስላል ይላል። ወደኔ የሚመጣ ሁሉ ቃሌን ሰምቶ የሚያደርግ ማንን እንደሚመስል አሳያችኋለሁ ይላል። የታያለ ያለው ይሄንን ነው። ማንን እንደሚመስል አሳያችኋለሁ። ቁጥር 49 ላይ ሰምቶ የማያደርገው ግን ያለ መሰረት በመድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው ወዲያ ወደቀ የዛ ቤት አወዳደ ታላቅ ሆነ ይላል። ማንን እንደሚመስል አሳያችኋለሁ። በዚህ ቦታ ላይ በጣም በጥልቀት ቆፍሮ የሰራው ሰው ያ ጠቢቡን ሰው ልባሙን ሰው ይመስላል። ወይም እውነተኛ መስመር ላይ ከጌታ ጋራ ነገሩን አያይዘው ያለው ከመንፈስ ቅዱስ ሐሳብ ጋራ ተስማምቶ የሚሄደውን ያንን ትክክለኛ ክርስቲያን ይመስላል። ያኛው ደግሞ ሰነፍ የሚለው መጽሐፍ ቅዱስን ሞኝ ሰውን ጠቢብ ያልሆነ ሰው በአሸዋ ላይ እንደነገሩ ነገሩን አድርጎ ለታይታ ብቻ ሰርቶ የኖረው ሰውን ይመስላል። ጎርፉ በሚመጣበት ጊዜ፣ ዝናቡ በኃይል በሚዘንብበት ጊዜ፣ ንፋሱ በሚመጣበት ጊዜ ይናወጣል። ለዚህ ነው በህይወታችን ብዙ ጊዜ ፍርስትሬት የምናረገው። ትንሽ ነገሮች ሲመጡ ስፍራችንን የምንለቀው። ማንን እንደሚመስል ግን እኔ ያሳያችኋለሁ ይላል። አጥልቆ የቆፈረው ሰው ይላል። በዚህ ነጥብ ላይ በጣም ጠቃሚ የሆነ ነገር የምንማረው ነገር የምናየው ነገር አለ። የትኛው አጥልቆ እንደቆፈረና የትኛው ደግሞ በነገሮቹ ላይ እንደነገሩ አድርጎ የሰራውን ሰው መለየት አስቸጋሪ እንደሆነ ያሳያል። ህይወታችንን እኛ سنመለከተው ውስጣችንን የሚያቅ አንድ ጌታ ብቻ ነው። ስለዚህ በነገራችን ላይ ውስጣችንን ጠልቆ ከጌታ ጋር የተያያዘውን ነገር የሚያቅ መንፈስ ቅዱስ ብቻ ነው። እዚህ ጋር ቆመን ስለሰበክን፣ እዚህ ጋር ቆመን ስለዘመርንና ስለጸለይን መሰረታችንን ጠልቅ ነው ማለት ግን አይደለም። የኛ መሰረት በዚህ ቦታ ላይ ሊታወቅ አይችልም። ነገራችን ሊታወቅ የሚችለው ዝናቡ በሚዘንብበት ጊዜ፣ ጎርፉ በሚጎርፍበት ጊዜ፣ ንፋሱ ደግሞ በሚነፍስበት ጊዜ ያን ጊዜ ቆመናል ወይስ ወድቀናል ነው ጥያቄው። ዛሬ ራሳችንን እንድንመረምር ነው። ራሳችንንም እንድናይ ነው። የኔ መሰረት የተመሰረተው የናንተ መሰረት የተመሰረተው በክርስቶስ ላይ ነው ወይ? ስንል ሁላችንም አዎ ነው ምንለው። እኔ ክርስቲያን ነኝ፣ መሰረቴ አይፈርስም፣ ያለሁበት ነገር አይነቃነቅም፣ ይሄው ነው የምንለው። ክብር ለእግዚአብሔር ይሁን። ግን መጽሐፍ ቅዱስ ሲናገር ዝናብ እንደሚመጣ ይናገራል።
ጎርፍም እንደሚጎርፍ ይናገራል። ንፋስም ደግሞ እንደሚነፍስ ይናገራል። የዚህ የጎርፉን የዝናቡንና የንፋሱን ምን እንደሆነ በኋላ እመጣለሁ። ስለዚህ ሁላችንም سنመለከት ሁላችንም ክርስቲያኖች ነን። ሁላችንም በቤቱ አለን። ሁላችንም እንጸልያለን። ሁላችንም እንዘምራለን። ሁላችንም የቤተ ክርስቲያን አባሎች ነን። ሌሎቻችንንም እንደዚሁ። ገነ ጌታ የመሰረትሽው መሰረት የመሰረትከው መሰረት በምን ላይ ነው ይላል ዛሬ? የቱ ላይ ነው የተመሰረት ነው? እሱን ራሳችንን እንድንጠይቅ ነው። ምንም ያህል የተዋበ ቢሆን ምንም ያህል በሰው አክሴፕታንስ ያለን ሰዎች ብንሆን ምንም ያህል መሪዎች ካህናቶች ሽማግሌዎች መሪ አገልጋዮች ብንሆን ምእመኖች ብንሆን ራሳችንን ማየት ያስፈልጋል። መጠየቅም ያስፈልጋል። ጽኑ የሆነ መሰረት ክርስቶስ ብቻ ነው። በዚህ ጽኑ መሰረት በክርስቶስ ኢየሱስ ላይ መምጣት ያለብን መጣበቅ እንዳለብን የመጽሐፍ ቅዱስ ይመክረናል። በአንደኛ ቆሮንቶስ ምዕራፍ 11 ላይ ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው ይላል። ከተመሰረተው መሰረት ማንም ሊመሰረት አይችልም ይላል። ይሄንን ማንም ሊመሰረት አይችልም ይያለ ሲናገር መመስረት የሚፈልጉ ሰዎች አሉ ማለት ነው። ከዚህ ወነተኛ ከሆነው መሰረት ከሆነው ወነተኛ ከሆነው ወንጌል ወነተኛ ከሆነው የእግዚአብሔር ነገር ሌላ ነገር መመስረት የምንችል ከሆነ አይችልም ይላል እግዚአብሔር ቃል። ወነት ሁሉ ጊዜ አሸናፊ ስለሆነ ሰይጣን ግን ሁሉ ጊዜ ለሰዎች ዋስትና ይሰጣል። አይዞ ክርስቲያን ምህረት አለ ምንም አትሆንም እግዚአብሔር እንደዚህ ነው። ነፋሱ የመጣለት ግን ይዞ ይሄዳል። ይሁዳ የኢየሱስ ክርስቶስ ደቀ መዝሙር በነበረበት ጊዜ ራሱን እውነተኛ ደቀ መዝሙር አድርጎ ነበር የሚያስበው። ስለዚህ ያውም ከሰው ጋር አይደለም። እዚህ ሁላችንም እናገለግለው ከሰዎች ጋር ነው። ይሁዳ ግን ከጌታ ጋር ነው የሚያገለግለው። ከ12ቱ ደቀ መዛሙርቶች ውስጥ አንዱ ራሱን እንደ ደቀ መዝሙር ትክክለኛ አድርጎ የሚያገለግል አገልጋይ ነው። ነገር ግን ይሁዳ ከመጀመሪያው ጀምሮ የሰይጣን አገልጋይ ነበር። ጠላት ነበር በህይወት ውስጥ የሚጠቀመው። ህይወቱን ግን መመርመር ስላልቻለ ነገሮችን ሁሉ መመርመር ስላልቻለ ግን መጨረሻ ላይ የሆነውን ነገር እናውቃለን። ግን ራሱን ሁለት ሁለት አድርጎ ጌታ ሲልካቸው አጋንንት ያላወጣ ይመስላቸዋል? በሽተኛ ያልፈወሰ ይመስላቸዋል? መጽሐፍ ቅዱስ ነው የሚናገረው። አገልግሏል። ጌታ ሁለት ሁለት ያደረገ ሲልካቸው እነሱንም አብሮ ልኳል። እሱም አብሮ ነበር ያለው። ራሱን ጥቅዱ ደቀ መዝሙር እንደሆነ ነው የሚያስበው። ጥሩ አገልጋይ እንደሆነ ነው የሚያስበው። ዛሬ ራሳችንን የምናስበው በጣም ጥሩ ነው ልንል እንችላለን። ጥሩ አገልጋዮች እንደሆነን፣ ጥሩ መሪዎች እንደሆነን፣ ጥሩ ሰባኪዎች እንደሆነን ጥሩ የሆነ ነገር አስበልን ይሆን ይችላል። ግን መሰረታችን የቱ ላይ ነው? ዝናብ ሲመጣ፣ ጎርፍ ሲጎርፍ፣ ንፋስ ሲነፍስ የኛ መሰረት አይናወጥም ወይ? እንደ ጸና ይቆማል ወይ? አሁን እንኳን ባለፈው ኮሮና በመጣ ጊዜ ምን ያህል እንደተናወጥን ሁላችንም እናውቃለን። የመጀመሪያ አከባቢ እንደውም ሲያስነጥስ ሚስት ካስነጠሰች ባል ሮጦ ሊሄድ ሁሉ ይችላል። ማለት ብዙ ፍርሃት ነበረ። በመስራ ቤት አከባቢ የጀመረ ጊዜ እዚህ ቦታ ላይ ሄዱ ስንባል ሁላችንም ሹክ ምናምን የተባለ የሚቀር ሁሉ ነበር። በጣም ፍርሃት ነበር። የሞት ፍርሃት ነበረ። ነክሶ ነበረ። በጣም ትልልቅ ድንጋጤ ነበረ። ጤነኛ የሆነ ፍርሃቶች ጥሩ ናቸው። በማስተዋል ያሉ ነገሮች ግን ስፍራን የሚያስለቅቁ መሰረት የሚያስለቅቁ ከሆኑ ፍርሃቶች ከእግዚአብሔር ሐሳብ የሚነጥቁን ከሆነም እሱም
የመሰረት ጉዳይ ሊሆን ይችላል። በልባችን ያለው ታላቅ ምኞት ዋስትና መጽናናት ሰላምን ለማግኘት ከሆነ በራሳችን ዙሪያ ላይ ብቻ የምንፈልገው ነገር ለማግኘት ከሆነ መሰረታችን ክርስቶስ ላይ አይደለም። ዋስትና ማግኘት ጥሩ ነው፣ መጽናናት ማግኘት ጥሩ ነው። እነዚህ ነገሮች እኮ ጤነኞች ናቸው አይደለም እንዴ? ለራሳችን ሰላም ማግኘት፣ ለራሳችን ዋስትና ማግኘት፣ ለራሳችን መጽናናት ማግኘት፣ የምንፈልገውን ለኛ የሆነውን ነገር ማግኘት ጤነኛ ሐሳብ ነው። ግን በትክክለኛ በጌታ መሰረት ላይ አለን ብሎ ለማየት ግን ያስቸግራል። ምክንያቱም የእግዚአብሔር ቃል እንደሱ ስለማይል ማለት ነው። ክርስቶስን ለማወቅና እርሱን ለመመሰል ከሆነ ታላቅ ፍላጎታችን ክርስቶስን የምናውቅበት እሱን የምንመስልበት የመጀመሪያው ነገራችን እሱ ከሆነ እሱ መሰረታችን ከጌታ ጋር ነው። ምክንያቱም እየተናገረ ያለው አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ ነው የሚለው። ሌላ ሁሉ ይጨመርላችኋል። ግን የሚጨመርልን ነገር የምንናፍቀው ከሆነ የምንፈልገው ከሆነ ነገሮቻችን በዛ ነገር ላይ የተያዙ ከሆነ በዓለቱ ላይ መመሰረታችንን መጠየቅ ያስፈልጋል። በመጀመሪያ እውነተኛ የሆነ ክርስቲያን ቀድሚያ የሚያረጋው የእግዚአብሔርን መንግስትና ጽድቅ ነው። የእግዚአብሔርን ሐሳብ ነው የሚያስቀድመው። ለራሱ ዋስትና የሚያገኝበትን፣ ደስታ የሚያገኝበትን፣ መጽናናት የሚያገኝበትን የተለያዩ ደስ የሚል ተቀባይነት የሚያገኝበትን አይደለም። መጀመሪያ የእግዚአብሔር ነገር የሚቀድምበትን፣ የእግዚአብሔር ነገር ከፍ ብሎ የሚታይበትን፣ እግዚአብሔር ሲሰራ የሚያይበትን፣ የሱ ክብር በኃይልና በሙላት የሚንሰራፋበትን የሚያይበትን፣ የእግዚአብሔር ነገር ከወጣ የኔ ነገር ይቀር የሚልበትን፣ እግዚአብሔር በኃይልና በክብር ሲንቀሳቀስ፣ በሽተኞች ሲፈወሱ፣ ያዘኑ ሰዎች ሲጽናኑ፣ የወደቁ ሲነሱ፣ ብዙ ነፍሳቶች ሲድኑ፣ እሱ ከሆነ ህልማችን፣ እሱ ከሆነ ታላቅ በውስጣችን ያለው ምኞታችን፣ የእግዚአብሔር መንግስት ከሆነ፣ የእሱ ሐሳብ ከሆነ፣ የተቀመጥንበት የተፈጠርንበት ዘላለማዊ የሆነው የእግዚአብሔር ሐሳብ በእኛ ውስጥ እንዲሆን እሱ ከሆነ ታላቅ ምኞታችን፣ መሰረታችን በእግዚአብሔር በክርስቶስ ላይ ነው ማለት ነው። ብዙ ጊዜ የሚያጠቃን፣ ብዙ ጊዜ የሚወስደን፣ ብዙ ጊዜ ታላቅ በውስጣችን ያለው መነቃቃትና ፍላጎታችን የት ውስጥ ነው ያለው? እንድትመልሱልኝ ሳይሆን የሁላችንም ሐሳብ ለራሳችን እንድንመልስ ነው። በማቴዎስ ምዕራፍ 6 ቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ይህም ሁሉ ይጨመርላችኋል ይላል። የሚፈለግ ነገር አለ፣ የሚናፈቅ ነገር አለ፣ በታላቅነት መፈለግ ያለብን ነገር አለ። እሱን ፈልጉ ነው የሚለው። እሱን ስንፈልግ ሌላው ነገር ሁሉ እንደሚጨመርልን መጽሐፍ ቅዱስ ይናገራል። ይሄ በዓለቱ ላይ ሳይሆን በአሸዋው ላይ የሰራ ሰው የእግዚአብሔርን በረከት ነው የሚፈልገው እንጂ እግዚአብሔርን አይፈልግም። የእግዚአብሔርን ነገር ይወዳል እንጂ እግዚአብሔርን አይወድም። የእግዚአብሔርን በረከት መፈለግ ግን እግዚአብሔርን አለመፈለግ፣ የእግዚአብሔርን ነገር መውደድ ግን እግዚአብሔርን አለመውደድ። በዚህ ህብረታችን ውስጥ ያለው የእግዚአብሔርን ሐሳብ ስንወድ ይሄ ሁሉ የእግዚአብሔር ህዝብ ነው። ልንወደው ልንቀበለው እንደ ባላይምሮ እንዳለ በመልእክቱ ላይ እንደ ባላይምሮ እንድንዋደድ እንድንፋቀር የእግዚአብሔር ነገር ቀድሞ እንዲወጣ ልንፈልግ ይገባል። በመሰረቱ ላይ እንድንሆን በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ
ስለዚህንን ቃልን ሰምቶ የሚያደርገው ሁሉ ቤቱን በአለት ላይ የሰራ ልባም ሰውን ይመስላል ይላል። ቀደም የተናገርነው ሐሳብ ነው። በአለቱ ላይ የሰራ ሰው ልባም ሰውን ይመስላል ይላል። እኔ ልባም ሰው ነኝ ወይ? ቤቴ ነገረቼ ሁሉ የእግዚአብሔር ሐሳብ የማገለግለው የምወጣው የምገባው ነገሬ ሁሉ በእግዚአብሔር ሐሳብ ላይ የኔ ልቤ ፍላጎትና ታላቅ መሻቴ በጣም የምትፈልጉት ነገር ልባችንን የገዛው ነገር ነው። በጣም ምንፈልገው ነገር ካለ አይናችንን سنከፍት ምናስበው ነገር ብዙ ጊዜያችንን የምናጠፋበት ነገር ከሆነ እሱ ነው ስፍራውን ያዘው በታላቅነት ውስጥ ያለው። ለዚህ ነው መክብብ ላይ ልባችሁ ባለበት መዝገባችሁ ደግሞ በዛ አለ። መዝገባችን ባለበት ነው ልባችን ያለው። ያለንበት ቦታ የኛን ሁኔታ ስለሚወስን ማለት ነው። በአንድ ክፍል ላይ ቀደም ወንጌል በወንጌሉ ክፍል ላይ የተነበበው ስለ ሚታዘዙ ሰዎችና ስለማይታዘዙ ሰዎች አይተናል እዛ ላይ። ደግሜ አነባለሁ ቄስ ወንደሰን አንብቦታል። የማቴዎስ ወንጌል ምዕራፍ 25 ላይ ከቁጥር 14 ጀምሬ አነባለሁ። ወደ ሌላ ሀገር የሚሄድ ሰው ባሮችን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱም 5 መክሊት ለአንዱም 2 ለአንዱም 1 ሰጠና ወደ ሌላ ሀገር ወዲያው ሄደ። 5 መክሊትም የተቀበለው ሄዶ ነገደበት ሌላም 5 አተረፈ። እንዲሁም 2 የተቀበለ ሌላ 2 አተረፈ። 1 የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የነዚህ አባሮች ጌታ መጣና ተቆጣጣራቸው። 5 መክሊት የተቀበለው ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጠኝ ነበረ ኖ ሌላ 5 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናል በብዙ ሾው መሐለው ወደ ጌታ ደስታ ግባ አለው። 2 መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጠኸኝ ነበር እነሆ ሌላ 2 መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ በጥቂቱ ታምናል በብዙ ሾው መሐለው ወደ ጌታ ደስታ ግባ አለው። 1 መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምትታጭድ ካልበተንክበትም የምትሰበስብ ጨካኝ ሰው መሆነን አውቃለሁ። ፈራሁም ሄጄ መክሊትን በመድር ቀበርኩት እነሆ መክሊት አለህ አለ። ጌታውም መልሶ እንዲህ አለው አንተ ክፉና ሀኬተኛ ባሪያ ካልዘራህበት እንዳጭድ ካልበተንክበትም እንደሰበስብ ታውቃለህን? ስለዚህ ገንዘብን ለለዋጮች አደራ ልትሰጠው በተገባህ ነበር እኔም መጥቼ ያለኝን ከትርፍ ጋር ወስድ ነበር። ስለዚህ መክሊቱን ወሰድኩበት 10 መክሊት ላለው ስጡት ወሰዱበት አለ። 10 መክሊት ደግሞ ላለው ስጡት ላለው ሁሉ ይሰጣዋል ይበዛለትማል ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት በዚያም ለቅሶና ጥርስ ማፋጨት ይሆናል ይላል። ክርስቶስን ማወቅ ክርስቶስን መውደድ ማለት አይደለም። ክርስቶስን ማወቅ መውደድም ነው ደግሞ መታዘዝም ነው። መውደድ ብቻ አይደለም። ብዙ ጊዜ ክርስቶስን እናውቃለን ክርስቶስን እንወዳለን። መውደድ ግን መታዘዝ ከሌለበት ምንም ጥቅም የለውም። ጌታ የሚፈልገው እንድንታዘዘው ነው። በዚህ ጉባኤ ውስጥ ማንም መክሊት የሌለው ሰው የለም። እግዚአብሔር ለእያንዳንዳችን መክሊት ሰጥቶናል። መክሊታችን ላይ ግን በአግባቡ እንድንሰራበት እንድንነግድበት እንድናቸርፍበትም እግዚአብሔር ይፈልጋል። በዚህ ቦታ ላይ ስናነብ ለአንዱ 5 ሰጠው ይላል ለአንዱ ደግሞ 2 ሰጠው ለአንዱ ደግሞ 1 ሰጠው ይላል። 5 የሰጠው ሰው ነገደበትና ስንት አተረፈ ይላል 5 2 የተሰጠው ደግሞ ነገደበትና 2 አተረፈ ይላል 1 የተሰጠው ግን ቆፈረና ቀበረው ይላል። ጌታ ከዚህ ይጠብቀን።
بزي كفلاي يمينا كيرو نجر نيناس فرعيال جيتا يسطنن عقل كلوت جيتا يسطنن نجر كلاتشنن بتسطنبت بتكبلنبت عدرا نجدني ياترف النوي بتسطن نجر بتامان ينت يسران نوي በነገራችን ላይ ጌታ እየተናገረ ያለው እውቀት ላላቸው ሰዎች አይደለም ይያለ ያለው ጎበዝ ለሆኑ ሰዎች ጉልበት ላላቸው ሰዎች ገንዘብ ላላቸው ሰዎች አይደለም ለታመነ ሰው ነው አደራ የሚሰጣው ጌታ በዚህ ቦታ ላይ ስናይ አንተ በጎ ታማኝ ባሪያ ይላል በጥቂቶች አምናሃልና በብዙ ደግሞ ምን ትሆናለህ ይላል ተሾማለህ ይላል ዛሬ ብዙዎቻችን የምንመለከተው እውቀትና ያለን ጉልበትና ያለን ገንዘብና ያለን ሁኔታና ያለን ጌታ ግን የሚፈልገው የኛን ታማኝነት ነው ታማኝ የሆኑ ሰዎች በጌታ ፊት በጎ ታማኝ ባሪያ ወደ ጌታ ነገር ግባ ይላል ታማኝ ያለውንም ሰው በዚህ ውስጥ እንደምናይ እና ያለን እግዚአብሔር የሰጠን ነገር አለ በዚህ ቦታ ላይ የተወሰኑ ሰዎች ብቻ እዚህ ላይ ወጥተው የሚያገለግሉበት አይደለም ቤተክርስቲያን ብቻ የምትጠይቅበትም ነገር አይደለም ቤተክርስቲያንም የምትዘጋበት ነገር አይደለም ሽማግሌና ካህናቶች የሚዘጉበትም ነገር አይደለም እያንዳንዳችን የምንጠየቅበት ነው የሰጠው ነገር አለኝ ምን አርጋዋል የሰጠውሽ ነገር አለኝ ምን አርጋሽዋል ነገርሽበት ነገርክበት ወይስ እንደዛ ሀኬተኛ ባሪያ ቆፍረን ቀበር ነው የቀበር ነው ነገር ብዙ ነው ጌታ የሚያዝንበት ቤተክርስቲያን የምታዝንበት ጠላትና ስጋ ዓለም አነሱ ደግሞ የሚደሰቱበት ዛሬ እግዚአብሔር አይኖቻችንን ያብራልን በዚህ ቦታ ላይ ለማንም ብለን አይደለም ጌታ የሰጠን ነገር አለ ያንዳንዳችን ይወሰድነው አለ ከሰው ሳይሆን ከጌታ የተቀበልነው አደራ አለ ያንን ነገር ደግሞ እንድንነግድበት እግዚአብሔር ይፈልጋል እንድንሰራበት ኢየሱስ ክርስቶስ መንፈስ ቅዱስ ይፈልጋል በሱ ነግደን እንድናተርፍ እግዚአብሔር ይርዳን ክርስቶስን መውደድ ማለት ለርሱ መታዘዝ ማለት ነው በዚህ ውስጥ ያለነው ሰዎች ተቅላላ ብንጠየቅ ኢየሱስ ክርስቶስን ትወዳለህ ወይ? አዎ እወዳለሁ። እርስ በርሳችንስ እንዋደዳለን ወይ? አዎ እንዋደዳለን። ክብር ለእግዚአብሔር ይሁን። ነገር ግን እንታዘዛለን ወይ? ትእዛዝን የሚቀበል ሰው ትእዛዝን የሚያደርግ ሰው ልክ እንደነዚህ ሁለቱ ሰዎች አምስት መክሊት ላተረፉና ሁለት መክሊት ላተረፉ ከዛ ምንድነው ያለው ቀሙት አለ በቃ ሀኬተኛ ባሪያ ነው ቀሙትና ለማን ስጡት 10 ላለው ስጡት አለ አምስት ነበረው ነግሮ አምስት አተረፈ 11 ሆነለት ማለት ነው የተሰጠን ነገር ይወሰዳል ጌታም ደግሞ እድላችንን ከሌላ ሰው ጋር ያደርጋል አሁን ይመስለን ይሆናል ስላልተወሰደብን በተሰጠን በማናችንም አገልግሎት ላይ ባለንበት ቦታ ግን በታማኝነት ማገልገል ግን ያስፈልጋል ማንንም ሳንገፋ ማንንም ሳንወጋ በቅንነት በመህረት ጤነኛ በሆነው ነገር እግዚአብሔርን ማገልገል ያስፈልጋል ከዚህ ውጪ ያለው ነገር ሁሉ ግን አሸዋ ነው አይጠቅምም ምንም አይጠቅምም ክርስቶስ ለእያንዳንዳችን መክሊት ተሰጥቷል መክሊታችንን እኛም ማክበር አለብን ሌሎቻችሁም እርስ በርሳችን ማክበር አለብን ለምን ይሄ መክሊት የመጣው ከማንም አይደለም ከጌታ ነው ሰው መክሊቱን መቅበር የለበትም ምክንያታዊ መሆን የለበትም ለምክንያትም ቦታ መዘጋጀትም የለብንም በዮሐንስ ወንጌል ምዕራፍ 14 ላይ ትዛዜ በርሱ ዘንድ ያለችው የሚጠብቃትም የሚወደኝ እሱ ነው ይላል በሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው የሚወደኝንም አባቴ ይወደዋል እኔም
እወደዋለሁ ራሴንም እገልጥለታለሁ ይላል። የሚጠብቃትም የሚወደኝ እሱ ነው ይላል። እግዚአብሔር እንደ እግዚአብሔርነቱ ለታላቅነቱ እንደ ኃያልነቱ እንደ ሁሉን ቻይነቱ እግዚአብሔርን የምንወድበት የምንታዘዝበት የምናደርገው እሱ ነው ይላል። ስንወደው ስንታዘዘው ያን ጊዜ ምን ይላል? አባቴ ይወደዋል ይላል። እሱ ብቻ አይደለም እኔም ወደዋለሁ፣ እሱ ብቻ አይደለም ራሴን ደግሞ ገልጥለታለሁ ይላል። ጌታ እንዲገለጥልን የእግዚአብሔር ነገር እንዲያገኘን ነገሮቻችን የተፈታ እንዲሆን የሚቀድመው ነገር ጌታን መታዘዝ ነው። ቤቱን በዓለት ላይ ልባም የሆነው ሰው ይሄ ነው መስማት የሚታዘዘው። የሉቃስ ወንጌል ምዕራፍ 1 ቁጥር 27 ላይ ይህንንም ሲናገር ከህዝቡ አንዲት ሴት ድምጿን ከፍ አድርጋ የተሸከመች ማህፀን የጠባሃቸው ጡቶች ብፁዓን ናቸው አለች። እሱ ግን አዎን ብፁዓንስ የእግዚአብሔር ቃል ሰምተው የሚጠብቁት ናቸው አለ። እንግዲህ ከዚህ እንደዚህ ከህዝቡ መካከል ይሆናል ጌታ ያስተማረ ነው። ጮክ አድርጋ ድምጿን ምንድነው ያለው? ድምጿን ከፍ አድርጋ የተከሸከመች ማህፀንና የጠባሃቸው ጡቶች ብፁዓን ናቸው ብላ ጮክ ብላ ተናገረች። ኢየሱስ ክርስቶስ አስተምሮ ሲጨርስ ግን ኢየሱስ ክርስቶስ በቁጥር 28 ላይ ያለው እርሱ ግን አሁን ብፁዓንስ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። ይቺ ሴት ስንመለከታት ልክ እንደ ኢየሱስ ክርስቶስ አይነት ልጅ እንዲኖራት ተፈለገች። ምክንያቱም መባረክ ፈለገች። በቃ የእግዚአብሔር ነገር እንዲኖርባት ፈለገች። ምክንያቱም ማርያም ብጽት የተባረከች ናት። ስለዚህ ድምጿን ከፍ አድርጋ የተኛህባቸው ማህፀኖች የጠባቸው ጡቶች ደግሞ የተባረኩ ናቸው አለች። ማርያም የተባረከች ናት። ኢየሱስ ክርስቶስ ግን ምን አለ? እርሱ ግን አዎን ብፁዓንስ የእግዚአብሔር ቃል ሰምተው የሚጠብቁ ናቸው። አንቺ እንደ ኢየሱስ ክርስቶስ አይነት ልጅ እንዲኖርሽ መጠበቅ አያስፈልግሽም። መባረክ የምትፈልጊ ከሆነ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለች። ስለዚህ የእግዚአብሔርን ቃል ሰምተን የምንጠብቅ ከሆነ እነሱ ናቸው የሚባረኩት። የተባረኩ መሆን እንደ ኢየሱስ ያለ እንደሆነ አይነት ነገር የምንመኘውና የምንፈልገው ነገር ይኖራል። እቺ ሴት እንደሱ ነው ያለችው። የእግዚአብሔርን ቃል ሰምቶ የሚተገብሩና የሚያደርጉ ሰዎች በረከት በላያቸው ላይ አለ። መልአኩ ገብርኤል ወደ ማርያም ሲመጣ የጌታ ባሪያ እንደ ቃልህ ይሁንልኝ ብላ የሰማችውን ቃል ወደ ተግባር ስለዚህ ትውልድ ሁሉ ብጽት ይላታል፣ የተባረከች ይላታል። እኛም እንደሱ እንላለን የጌታችን እናት። ስለዚህ መባረክ ሲያስፈልግ የእግዚአብሔርን ቃል ሰምተው የሚጠብቁ ናቸው አለ። የእግዚአብሔርን ፍቃድ ማወቅ ብቻ በቂ አይደለም። የእግዚአብሔርን ፍቃድ አውቆ የሚተገብሩ ሰዎች ብዙ የእግዚአብሔርን ፍቃዶች እናውቃለን፣ ብዙ የእግዚአብሔርን ነገር እናውቃለን፣ ግን ወደ ተግባር ውስጥ ስንገባ ብዙ እንስታለን አይደለም? ግን መባረክ እንፈልጋለን። የእግዚአብሔር ነገር በኃይል እንዲመጣ እንፈልጋለን። እግዚአብሔርን እንድንታዘዘው ይፈልጋል። ብዙ ነገሮቻችን እየወደቁብን ያሉት በልባችን ትልቁ ነገር ሌሎች ነገሮች እየቀደሙ ስላለ ነው። እግዚአብሔር ይርዳን። ለምሳሌ ያህል ራስን ዝቅ የማድረግ ሁላችንም የምናውቀው ተገቢ እንደሆነ አስፈላጊ እንደሆነ ራስን ዝቅ የማድረግ መንፈስ
ሌላው ወገኔ ከኔ ይሻላል ብሎ የማሰብ ሁሉንም በፍቅር የሚያዝ ቀን መሆን ትሁት መሆን የእግዚአብሔር ነገር በኃይል እንዲመጣ ይሄንን ሁላችንም እናውቃለን። ግን ስንቶቻችን ግን እንተገብረዋል? ጌታ ማወቃችንን ብቻ አይደለም መተግበራችንን እሱ ይፈልጋል። ቀደም እንዳልኳችሁ እነዚህን ሁለት ቤቶች መለየት በጣም አስቸጋሪ ነው። የትኛው መሰረት ላይ እንዳለ የትኛው በትክክል የእግዚአብሔርን ሐሳብ እየሄደ እንዳለ የትኛው በቅንነት ጌታን እያገለገለ እንዳለ የትኛው እግዚአብሔርን እየፈራች እንደምታገለግል ቤቱን አይቶ ማወቅ አይቻልም። ሰው የተሰጠው ድርሻ ያለው ኃላፊነት ፊት ለፊት የሚያዩንና የሚሰማውን ነገር ስለሚናገር እግዚአብሔር ግን የልብ ነው ውስጥን ያውቃል። ልብንና ኩላሊትን ይፈትናል ይላል እግዚአብሔር ቃል። ውስጣችንን የሚያውቅ ነገሮቻችንን ሁሉ የሚያውቅ በሱ ፊት ግን የተመሄድ አንችልም። ስለዚህ ቤታችንን በጥልቁ አድርገን ቆፍረን ባለቱ ላይ እንድንሰራ እግዚአብሔር ቃል ይመክረናል። ካልሆነ ግን ዝናቡ መዝነቡ አይቀርም፣ ጎርፉም መጉረፉ አይቀርም፣ ንፋሱ ደግሞ መንፈሱ አይቀርም። ያን ጊዜ ሲወድቅ ግን ይለያል፣ ስፍራውን ሲለቅ ግን ይለያል። ጌታ ደግሞ ከዛ ይጠብቀን። እግዚአብሔር እምነታችንን ለመፈተን ያለንበትን ነገር ለማወቅ ሰይጣን ብቻ ዓለም ብቻ ሁኔታ ብቻ አይደለም ወደኛ የሚመጣው፣ እግዚአብሔርም እኛ ያለንበትን ነገር ለማወቅ ይፈትናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 7 ላይ አንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 7 በዚህም እጅግ ደስ ይላችኋል፣ ነገር ግን በሳት ምንም ቢፈተን ከመጣፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል። ይሄ እየተናገረ ያለው ፈተና እንደሚመጣ ነው። አሁን የሆነ ነገር በሚመጣበን ጊዜ ፈተና በሚመጣበን ጊዜ መሰረታችንን ጥልቅ ካልሆነ ያለን ነገር ጸንቶ ይቆማል ብለን ማሰብ እንችላለን? ራሳችንን ብንመረምር ባልተፈረደብን ነበር ይላል። ሶስት አይነት ፈተናዎች እንዳሉ መጽሐፍ ቅዱስ ይናገራል። ቀድምም አንብበናል፣ ዝናብ ጎርፍና ንፋስ ናቸው። እነዚህ የፈተና አይነቶች ናቸው፣ ዝናብ ጎርፍና ንፋስ። ስለ ዝናብ ስለ ጎርፍ ደሞ ስለ ንፋስ ትንሽ ናገርና ወደሚቀጥለው ሄዳለሁ። ቁጥር 27 ላይ ዝናቡም ወረደ ጎርፍም መጣ ንፋሱም ነፈሰ ያንንም ቤት መጣው ወደቀም አወዳደቁም ታላቅ ሆነ ይላል። ዝናብ ስለ ልዩ መከራዎችን ስደት የሀብት ጥፋት የጤንነት መታወክ ወይም ደግሞ በጣም ችግር ውስጥ መግባት ከዛም ሲያልፍ ደግሞ መሞት ሊሆን ይችላል። ስለዚህ የተለያየ ችግር በኑሮ ችግር ቢደርስብን መቋቋም ማንችለው ተከታታይ ችግሮች በላያችን ላይ ቢመጡ ስደት ቢመጣ በሽታ ቢመጣብን የተለያየ ችግር ውስጥ ያላችሁ ሰዎች ትኖራላችሁ። አንዳንዶቹ በኢኮኖሚ ትልቅ ችግር ውስጥ ልትገቡ ትችላላችሁ። አንዳንዶ ደግሞ በጤና መታወኩስ ሊሆን ይችላል። መቼ ነው ምድነው? እግዚአብሔር ሆይ እስከመቼ ዝም ብለኛል? ይሄ በሽታ ከኔ ላይ አታነሳም እሱ አይነሳም። ከዛም አይናችሁ ያየ የምትወዱት ሰው ወደ ሞት ሊሄድ ይችላል ሊነጠቅ ይችላል። ይሄ ዝናብ ነው።
በዚህ ውስጥ ግን የሚያጸና የእግዚአብሔር መንፈስ መሰረት የሆነ ነገር ከሌለ ስፍራችንን መልቀቃችን አይቀርም። ስለዚህ በህይወታችን ዝናብ ሊመጣ ይችላል። ይሄ ዝናብ የሚያስጨንቅ ሊሆን ይችላል። በጣም ህመሙ ሊበረታ ይችላል። በዚህ ውስጥ ግን አሻግሮ ሊያወጣን የሚችለው የቆምንበት መሰረት የተገነባንበት አለት ነው። አንደኛ ዮሐንስ ጎርፍ ላይ ደግሞ ስለ ጎርፍ ደግሞ የሚናገረው ነገር አለ። ዓለማዊ ምኞትን፣ ትምክትን፣ ራስን የማሳየትን፣ የማውጣትን ነገር፣ እኔነትን ማንገስን፣ ዓለማዊ ምኞት የሆኑ ነገሮች ሊያንቆን ይችላሉ። አንደኛ ዮሐንስ ምዕራፍ 2 ከ15 እስከ 16 ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞትና የዓይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ የለም ይላል። ስለዚህ በሕይወታችን መመርመር ነው። የዓለም ፍቅር ካለ፣ በዚህ ውስጥ የሚያጠቃን ነገር ካለ ማንም የአባት ፍቅር የለውም ይላል። የአባት ፍቅር ከሌለው ደግሞ የተመሰረተ ነው መሰረት ጌታን እንጠራዋለን፣ እናገለግለዋለን፣ ለሱ እንትን እናረጋለን፣ ግን መሰረታችን አሸዋ ላይ ነው ያለው። ማንም የአባት ፍቅር የለውም ይላል። እነዚህ ከውስጣችን የሚነሱ ነው። የመጀመሪያው ስደት፣ የተለያዩ ነገር ከውጭ የሚመጡብን ፈተናዎች ናቸው። በሽታዎች፣ እስከ ሞት ድረስ የሚመጣ ነገር ከውጭ የሚመጣ ነው። ይሄኛው ግን ዓለምን መውደድ፣ እኔነት፣ የራስን የሆነ ክብር ማሳየት፣ በተለያየ ነገር እኔ የሚል ነገር ካለ ከውስጣችን የሚወጣ ነገር ነው። ከውስጣችን ሲወጣ ጌታ የለም ማለት ነው። ከውስጣችን ግን መውጣት ያለበት ጌታ ነው። የእግዚአብሔር ሐሳብ ነው መገኘት ያለበት። በእነዚህ ከውጭና ከውስጥ ካሉት ሰይጣን ይፈትናል። በእነዚህ ካልወደቅንለት፣ በእነዚህ ስፍራ ካልለቀቅንለት፣ በእነዚህ ሄደን ካልተታለልንለት ንፋስ የሚወክለው ራሱን ሰይጣንን ነው። መጽሐፍ ቅዱስ ክፉ ንፋስ ይለዋል። ሰይጣን ራሱን ነው። ሰይጣን በቀጥታ ይቃወመናል። በእነዚህ ሁለቱ እግዚአብሔር ጋር ጸንተን የምንቆም ከሆነ በቀጥታ ይቃወመናል። እንዴት ነው? ጥርጣሬ፣ ፍርሃት፣ ተስፋ መቁረጥ በመጠቀም ያዳክመናል። በሕይወታችን ፍርሃት፣ ምንም ነገር ሳይሆን በትንሹ ነገር ፍርሃት። አንዳንድ ሰው በሽታው ሳይሆን የሚጎዳቸው በሽታው ሊያደርስ የሚችለውን ነገር አስበው በፍርሃት ውስጥ ገና ለገና የባሰ ይታመማሉ። ደውም አንድ ቀልድ ነበረ። ኮሮና አንድ 2000 ሰው ይዤ ልምጣ ብሎ ወጣ አሉ። እግዚአብሔር ቃል አይደለም። ሲመለስ ግን 5000 ይዞ መጣ። እንደ 3000 ምን ቤት ከየት አመጣ ሲባል 3000 በፍርሃት ነው የመጡታል። ሁለቱ በስነ ስርዓት የተያዙ ነው። 2000 3000 ግን በፍርሃት የገባ ነው። ሰይጣን ፍርሃት በውስጣችን ይለቃል። በጣም ፍርሃት ወደ ውስጣችሁ ሲመጣ ሰይጣን የመጀመሪያው ነገር ሰውን አታክ የሚያደርግበት ኃይለኛ ፍርሃት መልአክ ነው። ምንም ሳትሆኑ ሰይጣን ያስፈራራችኋል። አሁን እኮ ስራ ሊዘጋ ነው። ስለዚህ የቤት ክራይ ምን ትከፍያለሽ? አሁን እኮ በቃ ኢኮኖሚ እየወደቀ ነው። እንዴት ትነሻለሽ? እንዴት ትነሳለህ? ይላል። መኖሪያ የዘላለም አምላክ እግዚአብሔር ነው። በእግዚአብሔር ላይ የቆመ ነገር ከሌለ በፍርሃት ሰይጣን እኛን ሊመታን ይችላል። ጥርጣሬ ውስጥ ያስገባናል። ተስፋ እንድንቆርጥ በነገሮች ላይ ያደርጋል። ብለነው ሲያቅተን በቃ ተስፋ እንቆርጣለን። ጌታ ግን ተስፋ የሚቆረጥበት አይደለም። ከስትንፋሳችን ይልቅ ቀድሞ የሚመጣ ጌታ ነው።
ተስፋ የቆረጥንበት ነገር ካለ ሰይጣን በደጃችን ላይ ነው ማለት ነው። ስለዚህ እኛ በመሰረቱ ላይ አድርገን ማለፍ አለብን። በኤፌሶን ምዕራፍ 6 ቁጥር 16 ላይ በሁሉ ላይ ጨምራችሁ የሚንበለበሉትን ክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሶ ይላል። የሚንበለበሉ ፍላጻዎች የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበት የእምነት ጋሻ አንሶ ይላል። ይሄ ነው ክፉ ንፋስ ሰይጣን የሚያመጣብን። ይሄንን ግን በእምነት ልንሻገረው የምንችለው ነው። በማርቆስ ወንጌል ላይ አንደኛው የተዘራውን ነገር ምን ለቀመው ይላል? ወፍ ለቀመው ይላል። ሌላኛው ነገር ደግሞ ሐሩር አደረቀው ይላል። አንደኛው ደግሞ እሾክ አነቀው ይላል። ወፍ ለቀመው ሲል ሰይጣን ወሰደው ማለት ነው። ሌላ ነገር አይደለም። የተዘራ ነገር ነበረ ወፍ ለቀመው ሰይጣን ይዞት ሄደ ማለት ነው። በሰይጣን የተወሰደብን የተለቀመብን ነገር የእግዚአብሔር የሆኑ ነገሮችን የተወሰዱብን ካለን ወደ እግዚአብሔር ወደ መሰረቱ እንመለስ። በጻይ ሐሩር የተጎዳን ሰዎች ካለን በውጫዊ ችግር በሚመጡብን ረሃብ ሊሆን ይችላል፣ ስደት ሊሆን ይችላል፣ በሽታ ሊሆን ይችላል፣ የተለያዩ ነገሮች ይሆን ሐሩር ይለዋል መጽሐፍ ቅዱስ። በዚህ ነገሮቻችን የተወለገብን መንፈሳዊ ነገራችን የደረቀብን ነገር ካለን ወደ መሰረቱ እንመለስ። ሶስተኛው በሾ ታንቆ ይለዋል። ይሄ በውስጣዊ ምኞታችን ባለማዊ ምኞታችን በራስነታችን ከውስጣችን በሚወጡ ነገሮች የምንታነቅበት ነገር ነው። እሱ መንፈሳዊ ነገራችንን ይጎዳል። ከመሰረቱ ስፍራችንን ያስለቅቀናል። ባሻዋ ላይ ነገሮቻችን እንዲመሰረት ያደርጋል። እግዚአብሔር የእያንዳንዳችንን መሰረት ይፈትናል። ዝናቡ በሚዘንብበት ጊዜ፣ ጎርፉ በሚጎርፍበት ጊዜ፣ ንፋሱ በሚነፍስበት ጊዜ እንግዲህ ስለ ዝናብ ስለ ጎርፍ እናም ስለ ንፋስ እያንዳንዱ የተለያየ የጠላት የስጋ የዓለም አሰራር አለው። እነዚህ በሚመጡበት ጊዜ ቆመን ልናልፍ የምንችለው ስፍራችንን ላንለቅ የምንችለው በእውነተኛ መሰረቱ ላይ ስንሆን ብቻ ነው። ምን ያህሎቻችን ከእግዚአብሔር ጋር ጊዜ እንወስዳለን? ውስጣችን ምን ያህል ጌታን ይፈልጋል? ምን ያህል በቤቱ እንሆናለን? እንጸልያለን፣ እናነባለን። ይሄን ስናገር እናንተን አይደለም እኔንም ጨምሬ ነው። ጌታ ግን ዛሬ እንድንመለስ ይፈልጋል። ቀሪው ዘመናችንን እግዚአብሔር እንዲባርክልን ነገሮቻችንን በመሰረቱ ላይ ማጣበቅ ያስፈልጋል። ጌታን እናውቃለን፣ ጌታን እንወዳለን። ግን ጌታን ማወቃችን መውደዳችን ብቻ ሳይሆን ጌታ የምታዘዙትን የሚሰሙትን ይፈልጋል። እግዚአብሔር ይርዳን። እንጸልያለን። ዛሬ በወፎች መንፈሳዊ ነገራችንን የተለቀመብን የተወሰደብን ያለ ሰዎች ካለን ወይም በፀሐይ ያሩን መንፈሳዊ ነገራችን የደረቀብን ካለን ወይም በሾን መንፈሳዊ ነገራችን ታንቆብን ካለን እግዚአብሔር ይችላል። እግዚአብሔር ምንም ነገር ብናረግለት እግዚአብሔር ደስተኛ አይደለም። የሚፈልገው ስንታዘዘው ነው። ሰምተን ስናደርገው ነው። ጉልበታችን የደከመበት ቀሪ ዘመናችንን እግዚአብሔር ይባርክ። ሃሌሉያ። ቀሪ ዘመኔን ጌታ ባርከው። ምን ያህል ይሆናል
ብዙ ነገር ሰጋያ በላሽቷል ከሬ ዘመኔን ጌታ ባርከው ምን ያህል ይሆናል ባለፈውማ ብዙ ነገር ሰጋያ በላሽቷል ሲያሰብን ህይወታችንን ከዚህ በኋላ ዘመናችን እንዲታደስ መታዘዝ እንዲሆን መነሳት እንዲሆን ወደ እግዚአብሔር መመለስ እንዲሆን ነገሮቻችንን ሁሉ የልባችን ሐሳብና ፍላጎት መሻታችን ጌታ ብቻ እንዲሆን የተሰጠነን መክሊት አትርፈን መስራት እንድንችል ነገር ግን ቀብረን እንዳንገኝ ጌታ ደግሞ እንዳያዝንብን እድላችንንም ወደዛው እንዳያደርግብን ዛሬ ባርከው ቀሪ ዘመኔን እንበል ጉልበቴ በባዕድ ምድር ታውቼን አክብሯል የመንፈስ ቅዱስን ስራ ስጋዬ አበላሽቷል ዓይኖቼ ወዳዩት ሁሉ እግሮቼ ሮጠዋል ያለፈው ዘመኔ ሲታይ በጣም ያሳዝናል ከሪ ዘመኔን ጌታ ባርከው ምን ያህል ይሆናል ባለፈውማ ብዙ ነገር ስጋዬ አበላሽቷል አርነቴን ተከልዬ ብዙ ቀልጃለሁ ጸጋለኒ ስለበዛ ሳውቅም በድያለሁ አቤት ምን ያህል ታጋሽ ነ ከበደሌ በላይ እባክህ የቀረኝ ዘመን ፊትህ ከብሮ ይታይ ከሪ ዘመኔን ጌታ ባርከው ምን ያህል ይሆናል አለፈውማ ብዙ ነገር ስጋዬ አበላሽቷል በተቀደሰው መቅደስ ደምን አፍስሻለሁ አንተ የሞት ክላትን ነፍስ እኔ ገድያለሁ ዓለም ባንተ ላይ ስትፋ ተባብሬያታለሁ ጌታ ባለፈው ዘመኔ ብዙ አባክኛለሁ ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል አለፈውማ ብዙ ነገር ስጋዬ አበላሽቷል ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል አለፈውማ ብዙ ነገር ስጋዬ አበላሽቷል ያስተዋለነ ቀሪ ዘመኔን ጌታ ባርከው ምን ያህል ይሆናል አለፈውማ ብዙ ነገር ስጋዬ አበላሽቷል የምንኖረው ኑሮ ብዙ ላይሆን ይችላል የነገን የምናውቀው ምንም ነገር የለም ነገር ግን አሁን ምናልባት የኖርነውን ያክል እንኳን በደስታ ጉልበታችን እንዳለ አቅማችን እንዳለ ላንኖርን ይችላልን የቀረው ዘ ህይወታችን ምን ያህል ይሆናል ምን ያህል ይሆናል ግን የቀረውን ዘመናችንን ኑሯችንን አገልግሎታችንን መውጣት መግባቶቻችንን የኛ የሆነውን ነገር ሁሉ ጌታ እንዲባርክልን አቤቱ ምን ያህል ይሆናል የቀረው ዘመኔን ባርክልኝ እንበለው ኑሮዬን ባርክልኝ ልጆቼን ባርክልኝ ኢኮኖሚዬን ባርክልኝ አገልግሎቴን ባርክልኝ ከወንድሞች ከእህቶች ጋር ያለኝን ግንኙነት ባርክልኝ አንተ እንደምትወደው አንተ ከማትወደው ነገር ለየኝ አንተ እንደምትወደው ግን መኖር እንድችል እርዳኝ እንበለው ዝናብ ይዘንባል ጎርፍም ይጎርፋል
ለፋሱም ይነፍሳል ያን ጊዜ ግን ልንጸናበት የምንችልበትን መረሰረት እንድንቆፍር እግዚአብሔር እርዳኝ እንበለው በጥልቅ አጥልቆ የቆፈረ ይላል አጥልቆ የመቆፈር ሥራ የሰይጣንም አይደለም የእግዚአብሔርም አይደለም የኛ የራሳችን ሥራ ነው አጥልቆ የቆፈረ ይላል ጌታ ሲናገር አጥልቆ የመቆፈር አጥልቆ መሰረት የመስራት ከጌታ ጋር የመጣበቅ ጌታን የመፈለግ ለሱ የመኖር እውነት ላይ የመቆም ቅንነት ላይ የመቆም ጌታ ብቻ አንተ ክብር በጉባኤያችን አንተ ክብር በትዳራችን አንተ ክብር በአገልግሎታችን አንተ ክብር በኔ የሆነው ነገር ላይ ሁሉ አንተ ክብር ብሎ የሚል ማንነት ዛሬ እግዚአብሔር ይስጠን ምን ያህል ይሆናል ከቄስ ወንደሰን ጋር እንጸልያለን ሃሌሉያ ሁላችንም እንቆምና እንጸልያለን እግዚአብሔር ባመጣው ቃል ላይ እንጸልያለን ሃሌሉያ ሲውላችንም ተነስተን ይሄ ጸጋ አምላክ ያስተላልፈልንን ቃል ሃሌሉያ ወደ ህይወታችን ሃሌሉያ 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 መናገር የሚያቅ የሰራዊት ጌታ እግዚአብሔር ወደ ልባችን ስለመጣ ወደ ኑሯችን ስለመጣ ወደ ቤታችን ስለመጣ ወደ ምንሰራው ስራ ስለመጣ እንዳይጠፋበት ህዝቡ እንዳይጠፋበት መምከር የሚያቅ እግዚአብሔር መናገር የሚያቅ እግዚአብሔር ሃሌሉያ Hallelujah, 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 oh, kibir, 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 hallelujah, le-yehuda, negerle hone wambes lele wamsaya lele lamesgin ke anjete wele tawslebe himedanite hoke amen ke hoke Hallelujah Le Yehuda Negele hone wambes Lele wamsaya Lebe lame Skine uke anjeti Wele taus lebez Yemedaniti Oke Hallelujah Le Yehuda Negele hone Lelele wamsaya Lebe Lameskene uke anjeti Wele taus lebe የመዳኒቴ ትሮሮን ለኛል በጭንቀት የጊዜ ፍላጻ ሲያቆስለኝ በዘንበት ካዜ ወለታውን ያሰብና መስገነው ጌታ አይገኝምና እንደስ የሚረዳ አይገኝምና ወወ እንደስ የሚረዳ አላየሁምና ሰይ እንደስ የሚረዳ አልሰማሁምና ወወ እንደስ የሚረዳ ሃሌሉያ አላሰማሁምና ወወ እንደስ የሚረዳ Hallelujah, hallelujah,
Hallelujah. Emma Carova Diana Masanda Lava Radiana Man. Hira la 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 Makaraburra bagaya raburra bagaya rabaraba ra la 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 burra bagaya radialabas sandala la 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 burra bagaya ya hayl menfes ya hayl menfes ya hayl menfes ya egziaber menfes e korra la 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 burra bagaya ra la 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 ba sendere bere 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 bes akhbrut menel ta bechbcheba hallelujah e akhbar menfes ya egziaber menfes e maraburra bagaya raburra badiana mande e la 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 burra bagaya raburra dias hallelujah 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 he kala radia la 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 oh ha Hallelujah Yella radia namandia Hallelujah Oh Hallelujah Amen meserese tea kefirdinde tede Jesus with Jesus fallen madre give ah siloi mella shindino meserete mazenone erso
ጸሎታችን ተቀበሉ። እግዚአብሔር ይባርካችሁ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ ሰላሙንም ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።